ሰላም ሰላም ሰላም! ውድ የቻናል የተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ይዤላችሁ የመጣሁት በቀላሉ እንዴት ዳውንሎድ ማድረግ እንደምችሉ ነው። ከዩቲዩብ ላይ እንዴት ዳውንሎድ ማድረግ እንደምችሉ ነው። ያው ሴቭ አድርጋችሁ ማየት ትችላላችሁ፣ ግን ዳውንሎድ ካደረጋችሁ ደግሞ ያው ኔትወርክ ስለማይፈልግባችሁ አንዴ ዳውንሎድ ካደረጋችሁ በኋላ ሁሌ መጠቀም ትችላላችሁ። እንዴት በቀላሉ ዳውንሎድ ማድረግ እንደምችሉ ነው ማሳያችሁ ከዩቲዩብ ላይ። አሁን ቀጥታ ወደ ዩቲዩብ ላይ እንገባለን። የፈለጋችሁትን ቪዲዮ ትመርጣላችሁ እናንተ። እዚ ጋ አሁን ለምሳሌ እኔ አንድ ዘፈን እዚ ጋ ይህንን ዘፈን ዳውንሎድ ለማድረግ ብፈልግ ሼር የሚለውን እነካለሁ። ከዛ በኋላ እዚ ጋ ኮፒ ሊንክ አደርጋለሁ። ይህንን ካደረግኩ በኋላ ምድሮም ቀጥታ ወደ ክሮም ላይ ሄዳለሁ። ክሮም ላይ ገባና እዚህ ጋር ሰርች የምታደርጉበት እዚህ ጋር ሊንኩን ፔስት አደርጋለሁ። ከዛ ሰርች እናደርገዋለን። እዚህ ጋር አሁን እንጠብቀዋለን። እዚህ ጋር ዴስክቶፕ ሳይት ነው። ይህን ማድረጋችሁ እንዳትረሱ፣ ዴስክቶፕ ሳይት ነው። ዴስክቶፕ ሳይት እናደርገዋለን። ልክ ዴስክቶፕ ሳይት ካደረጋችሁ በኋላ ምንድን ነው እዚህ ጋር የምታደርጉት? እዚህ ጋር ዩቲዩብ ይላል አይደለ? ዩቲዩብ ከሚለው ዋይ ኦ ዩ ቲ የሚለውን እናንተ ዩቢኢን ታጠፋላችሁ። እዚህ ጋር ዩቢኢን ታጠፋላችሁ። ከነጥቡ ወደዚህ ያለችው ኢቢዩን ታጠፉታላችሁ። እዚህ ጋር እቺን ስታጠፏት ዋይ ኦ ዩ ቲ ዶት ኮም ይሆናል ማለት ነው። አሁን ሰርች እናደርገዋለን። መልሰን ሰርች ስናደርገው እንደዚህ አይነት ያመጣልናል። ከዛ በኋላ እናንተ እዚ ጋ ኳሊቲውን ትመርጣላችሁ። እዚ ጋ ፎርማቱን ቪዲዮ ላይ ታደርጉና እዚ ጋ 480 ፒክስል እዚ ጋ ትመርጣላችሁ እናንተ እዚ ጋ የፈለጋችሁትን። እዚ ጋ ኤችዲ 1080 720 እኔ አሁን በ480 ላሳያችሁ በሱ። ከዛ በኋላ እዚ ጋ ይህንን ፎርማት ሺፍት ቱ ኤምፒ ፎር የሚለውን እሱን ስትነኩት ዳውንሎድ ማድረግ ይጀምርላችኋል። ያው እዚህ ጋር ዳውንሎድ ማድረግ ይጀምርላቸው። እዚህ ጋር እንጠብቀዋለን። ዳውንሎድ እያደረገ ነው። ልክ ሲጨርስ የተወሰነ ደቂቃ ይፈጃል። እንጠብቀዋለን ዳውንሎድ እስከሚያደርግ። ምንም ማስታወቂያ ምናምን አይገባባችሁም በዚህ ስትጠቀሙ፣ በጣም አሪፍ ነው። ማስታወቂያ እየገባ አያስቸግራችሁም። የተወሰነ እንጠብቀዋለን። እዚህ ጋር ዳውንሎድ ውስጥ ገብተን ማየት እንችላለን። ያው እስከሚጨርስ ድረስ እንጠብቀዋለን። እንጠብቀዋለን። ቆይ የተወሰነ
እሺ፣ ያው ተመልሼ መጥቻለሁ። ያው ዳውንሎድ አድርጎ ጨርሷል። አሁን ዳውንሎድ ያደረግነውን ከፍተን መስማት እንችላለን እዚህ ጋር። ያው ከፍታችሁ እንደዚህ መስማት ትችላላችሁ ማለት ነው። እና እንደዚህ በቀላሉ ዳውንሎድ ማድረግ ትችላላችሁ። በቀላሉ እንደዚህ ዳውንሎድ ማድረግ ትችላላችሁ ከዩቲዩብ ላይ። ይህንን ተጠቀሙት። ይሄ በጣም አሪፍ ክሮም ላይ ገብታችሁ በእንደዚህ ከዩቲዩብ ላይ በቀላሉ ማስታወቂያም ሳይገባባችሁ ዳውንሎድ ማድረግ ትችላላችሁ። የዛሬው ቪዲዮ ይህ እንደተመለከታችሁት ይህንን ይመስላል። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ ለሌሎች እንዲደርስ። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ እንድሰራላችሁ የምትፈልጉት ቪዲዮ ካለ እሰራላችኋለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።